ብቻኛው ማራት ነው ብለው ወላይታን ለማጥፋት የተነሱ ሰዎች ናቸውና እነዚህ ሰዎች በኋላ ሲመጡ እንግዲህ ይሄድክ ወላይታን ምን ያህል ጥሩ ነው መጥፎ ስትንሳንስ ባንገባም ዝርዝር ባንገባም ነገር ግን እነዚህ ሰዎች በዛ አቋማቸው ወላይታን ሲያጠፉ የነበሩ ሰዎች ናቸውና አሁንም ያደረጉት ይሆን ነው ሌላ ነገር ከዛ የተለየ ነገር አለ ያንንም የተገደለው ያንንም የተሰዋው ያንንም ከፍተኛ የመፍትሄ ተጠቅሞበት ወላይታ ህዝብ ብቻ ነው በኢትዮጵያ ፖለቲካው ለዛሬም ደጋግሞ ወላይታን ያጠቁ ያሉት እነዚህ ናቸውና ከነዚህ ፍት ያንጠብቅም ባጭሩ ሀገር ተቋማለን ብለን መንግስታለን ብለን የዜጎቻችንን ወይንም የወላይታ ማህበረሰብ ህልውና ሊያስጠብቅ ይችላል ብለን ተስፋ የምናደርግበት ኃላፊነት የምንጥልበት ምንም አይነት ተቋም የለንም። ሌላው ወላይታ ውስጥ ካለው ሁኔታ ጋር በተያያዘ አመለካከት መስጠት የራስ አቋም መኖር ዛሬ ብቻ ሳይሆን ከበፊትም ጀምሮ እንደ ኃጢአት ሲቆጠርበት የነበረ ፖለቲካ ደግሞ ከሚያችንም ከውቀታችንም ህዝብ ትልቅ ነው ብለው ለህዝባቸው መስዋዕት ሆኖ ህዝባቸውን ያሻገሩበትና ተመልሰውም የተካሱበት ሁኔታ ነው ያየነውና አሁንም ወላይታ ውስጥ ብዙ ምሁራን አሉ ለዓለም የሚበቁ ለዓለም የሚተርፉ አሉና እነዚህ መውጣት አለባቸው መታየት አለባቸው ድምፅ ማሰማት አለባቸው